በአባይ ተፋሰሱ ሀገራት ከሚገኙ የዲያስፖራ አባላት ማህበረሰብ ጋራ በታላቁ የኢትዮጵያ ዳሴ ግድብ ድጋፍ ዙሪያ ውይይት መካሄዱን የውጭ ጉዳይ ሚኒስትር ገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በሀገራቱ ካሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በግድቡ ድጋፍ ዙሪያ ውይይት መካሄዳቸውን ተናግረዋል። በዚህ ባለፈው ሁለት ሳምንት ውስጥ የውጭ ጉዳይ ሚኒስትራችን ክቡር አቶ ገዱ አንዳርጋቸው በተፋሰሱ ሀገሮች ካሉት ኤምባሲዎቻችንና ሚስዮኖቻችን እንዲሁም ከዛ አካባቢ ካሉት የዲያስፖራ አባላት ጋር ውይይት አካሂደዋል። ውይይቱ የሚያተኮረው የኢትዮጵያን ጥቅም በሪጂኑ ማካሄድ በሚቻልባቸው ጉዳዮች ላይ ነው። በዋናነት የወቅቱን አጀንዳ ማዕከል ያደረገ ሆኖ ማለት ነው። ውጭ ያሉ ሚስዮኖቻችን ከዛ ካሉት የዲያስፖራ ኢትዮጵያና ትውልደ ኢትዮጵያን ጋር በመተባበር ወን በመሆን የሚሰሯቸውን ስራዎች አጠናክረው እንዲቀጥሉ የሚል ነው። ስለዚህ በዚህ ረገድ ሚስዮኖች ግዴታቸውን ከዲያስፖራ ጋር እያቀናጁ የሚሰሩበት ሁኔታ እየተጠናከረ መሄዱን ነው የምናየው። በዜጋ ተኮር ዲፕሎማሲ የኢትዮጵያንን መብት ለማስጠበቅ እየተሰራ ነው ያሉት አምባሳደር ዲና ከቤይሩት ቆንስላ ጋር በመተባበር 80 ለሚሆኑ ዜጎች ሰነድ ተዘጋጅቶላቸዋል ብለዋል። በሳውዲ ያሉ ዜጎችን መብትና ደህንነት ለማስጠበቅ ከሀገሪቱ መንግስት ጋር በተለያዩ ጉዳዮች ላይ መግባባት ላይ መደረሱም በመግለጫው ተነስተዋል። በተለያዩ መካከለኛ ምስራቅ ሀገሮች የዲያስፖራ ድጋፍ ስራዎች ተሰርቷል። ለምሳሌ በቤይሩት ቆንስላ አማካይነት ወደ 180 ዜጎች ወደ ሀገር ቤት እንዲመለሱ ዶክመንት የማመቻቸት ስራ ሰነድ፣ ብዙዎቹ በውጭ ያሉ ዜጎቻችን አብዛኞቹ ሰነድ የላቸውም፣ ምክንያቱም በእግራቸው ነው እዛ የሚገቡት። ወደ 80 የሚሆኑትን ሰነድ ተዘጋጅቶላቸዋል። በቅርብ ጊዜ እንግዲህ ሁኔታው ተመቻችቶላቸው ወደ ሀገር ቤት ይመለሳሉ ማለት ነው። በቤይሩት ነው ይሄ የሆነው። የተቀሩትንም በእያሉበት የመመዝገብና ሰነድ የመስጠት ስራ ቀጥሏል እዛ ባለን ቆንስላ አማካይነት። ሌላው ሳውዲ ነው። ሳውዲ ከንጉሱ ጋር ጥሩ ትብብር ነው ያለው። ጥሩ የመግባባት ከሳውዲ መንግስት በአጠቃላይ በጋራ ጉዳዮች ላይ ለመስራት ጥሩ መግባባት አለ፣ አንደርስታንዲንግ አለ። በዚህ ረገድ እዛ ያሉትን ዜጎቻችንን በተለይ በየመን በኩል እያቋረጡ ወደዛ የሚገቡ አሉ፣ በባህር ከሚገቡት በተጨማሪ ማለት ነው። እነዚህን ዜጎች በተቻለ መጠን የሳውዲ መንግስት እንክብካቤ ሊያደርግላቸው የሚችልበት ሁኔታ ላይ ከሞላ ጎደል መግባባቶች እንዳሉ ነው። ከዚሁ ጋር በተያያዘ ተመልካቾቻችን፣ ስለ ህዳሴ ግድብ ድርድር ውይይት የተጠየቁት አምባሳደር ዲና ሙፍቲ ውይይቱ እንደቀጠለና ኢትዮጵያም ብሔራዊ ጥቅሟን በሚያስጠብቅ መልኩ እየተደራደረች ነው የሚል ምላሽን ሰጥተዋል። መረጃውን ያደረሰን ባልደረባችን ሀብታሙ ተክለስላሴ ነው።